ሰላም ውድ ተማሪዎች ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን እንግዲህ በየሳምንቱ እሁድ ከጠዋቱ 3 ሰዓት ጀምሮ በቀጥታ ስርጭት ወደ ሁላችሁም ቤት ይደርሳል። ዛሬም እንግዲህ 5 የኬሚስትሪ ጥያቄዎች በመምህር ተዘጋጅተዋል። መምህርም እንግዲህ በእነዚህ ጥያቄዎች ላይ ሰፋ ያሉ ማብራሪያዎችን እየሰጡ አብረውን ቆይታ ያደርጋሉ። እናንተ ደግሞ ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። ዝግጅቱን በማስተዋወቅ እንግዲህ በመርምራት ሜሮ ሙልጌታ አብራችሁ ቆያለሁ። በማስፈጸሙ ደግሞ በቴሌም ብርሃኑ ከመላው የስርጭት ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። በመጀመሪያ ለዛሬ የተዘጋጁትን 5 የኬሚስትሪ ጥያቄዎች ተከታትለን ተመልሰን እንገናኛለን። ተማሪዎች እንግዲህ ለዛሬ የተዘጋጁትን 5 የኬሚስትሪ ጥያቄዎች ተከታትለን ተመልሰን ተገናኝተናል። እንግዲህ በእነዚህ ጥያቄዎች ላይ ሙከራ ያደረጋችሁ በስልክ ቁጥሮቻችን 0115505174 ላይ መልሶቻችሁን አድርሱን። እንግዲህ ስልካችሁ በሰራ ጊዜም ደግሞ መሃል ላይ እናስገባችኋለን ማለት ነው። ወደ መምህር ከማለፌ በፊት ግን ባሳለፍነው ሳምንት እንግዲህ የ8ኛ ክፍል የሚኒስትሪ ፈተና እንግዲህ ተሰጥቷል። በዚህ ፈተና ላይ እንግዲህ ጥሩ ስራ ሰርታችሁ ጥሩ ውጤት እንድታገኙ ከወዲሁ እንመኛለን። እንግዲህ መልካም ውጤት እንዲሆንላችሁ እንመኛለን ማለት ነው። በድጋሚ መምህር ጊዜህን ሰውተክ ለተማሪዎች የሚመጥን ጥያቄ አዘጋጅተክ እዚህ ድረስ ስለተገኘ ከልብ እናመሰግናለን። እኔም አመሰግናለሁ እዚህ አክባሪዎች ስለጠራችሁ። እስቲ ራስህን አስተዋውቅ። እሺ መጀመሪያ ስሜ ቻላቸው ገዛኝ ይባላል። ተወልጄ ያደግኩት አማራ ክልል ውስጣዊ ዞን ባዳኒ ገብርኤል ቀበሌ ውስጥ ነው እና የመጀመሪያ ደረጃ ትምህርቴን ያው
ጫራ አንደኛ ደረጃ ትምህርት ቤት ነው ያጠናቀቁት። ከዛ ወደ ሁለተኛ ደረጃ ትምህርት ቤት ደግሞ ዳንግላ የወረዳ ከተማ ነው ዳንግላ መንገሻ ጀንበሬ ሁለተኛ ደረጃ ትምህርት ቤት እንደገና እዛው መሰናዶም ፕሪፓራቶሪ ማለት ነው 11 12 እዛው ዳንግላ ሁለተኛ ደረጃ ትምህርት ቤት ነው ያጠናቀቁት። ከዛም በኋላ ልክ ኢንትራንስ ፈተና ከወሰድኩ በኋላ ወደ ወላይታ ሶዶ ዩኒቨርሲቲ ነው ያቀናሁት። ወላይታ ሶዶ ዩኒቨርሲቲ ሳገና ከዛ ሂጄ ኮምፒውቴሽናል ሳይንስ ነው ያጠናሁት። ኮምፒውቴሽናል ሳይንስ ውስጥም ኬምስትሪ ማለት ነው ያው ዲፓርትመንት ኦፍ ኬሚስትሪ ነው ያጠናሁት። ከዛም አሁን ያው መምህር ሆኜ እዚሁ አዲስ አበባ ውስጥ በመንበረ ቅዱስ ገብርኤል ገዳም ትምህርት ቤት እየሰራሁ እገኛለሁ ማለት ነው። መልካም እንግዲህ ወደ መምህርነት ሙያ ተምረክ ነው የገባኸው ግን የተለያዩ አጋጣሚዎችም ይኖራሉና ከድሮም ጀምሮ ታስበው ነበር መምህር መሆን ትፈልግ ነበር? ምናልባት ልጆች ሆነን ያው ምን መሆን ትፈልጋላችሁ ሲባል ሁለተኛ ሶስተኛ ክፍል ሆነ ኢንጂነር ዶክተር ይባል ነበር። ግን ከጊዜ በኋላ ልክ 8ኛ ከዛም በኋላ 9ኛ 10ኛ ክፍል እየደረሱ ሲሄድ መምህርነት ለሁሉም የሙያ መስኮች ወሳኝ እንደሆነ ስላወቁ ስለገባኝ ወድጄውና ፈቅጄው ነው የገባሁት ባይዘይ መምህርነት ማለት ነው። አሁንም ቢሆን አከብረዋለሁ ወደፊትም በመምህርነት ነው የምቀጥለው። አክብሬውና ወድጄው የምሰራው የሙያ መስክ ነው ማለት ነው። ስለዚህ በማንም ተጎድጉቼና በሰው ግፊት አይደለም በራሴ ፍላጎት ነው የገባሁት ማለት ነው። አዎ መልካም መምህርነት እንግዲህ በጣም ትልቅ ሙያ ነው የሁላችንም የስኬት መሰረት ነው። እንግዲህ መምህር ባይኖር ኖሮ ሁላችንም አሁን ላይ የምንገኝበት ቦታ ላንገኝ እንችል ይሆናልና በጥሩ አገላለጽ ነው የገለጽከው። እንደው አሁን ላይ ትምህርት ቤት ተከፍቷል። ከኮሮና በኋላ እንግዲህ የተለያዩ ክስተቶች ተፈጥረዋልና በምን አይነት ሁኔታ ነው ራሳችሁን አዘጋጅታችሁ ወደ ተማሪዎች እየደረሳችሁ ያላችሁት? ምናልባት አሁን ከኮሮና በኋላ ተማሪዎች ወደ ትምህርት ቤት ሲመጡ ብዙ ነገር የተቀየረ ነገር ይኖራል። አንደኛ ከትምህርቱ ተራርቀው ነው የቆዩት። ምናልባት በቴሌግራም እንደ ትምህርት ቤት ቴሌግራም እየተላከላቸው ይማሩ ነበር። ነገር ግን ያ በቂ አይደለም። አብዛኛው ተማሪዎች ቴሌግራም ላይ ከተከታተሉ ይችላሉ። ምናልባት የሚከታተሉም ልጆች ሌላ ነገር ነው የሚጠቀሙት ትምህርቱን ላይ ስለሚችሉ ማለት ነው። ግን አሁን ሲመጡ አንደኛ ጤናቸውን እንዲጠብቁ ምን ማድረግ እንዳለባቸው ሲገቡ ገና ትምህርት ተሰጥቷቸው ነው የገቡት። ደግሞም ልጆች አንዴ ከተነገራቸው ይዘውት የሚመጡ ንጹህ አምሮ ስለሆነ ያልተበረዘ አምሮ ስለሆነ ተቀብለው ማስኬድ ይችላሉ። ያ ማለት ደግሞ እነሱም ራሳቸውን ይጠብቃሉ፣ ቤተሰባቸውን ይቆጣጠራሉ። ራሳቸውን ሲጠብቁ ቤተሰብ ማዳን ማለት ነው። ስለዚህ ከዛ አንፃር እኛ ደግሞ ያን ለማድረግ በብቁ ሁኔታ ተዘጋጅተን ነው የቀረብነው። ያም ስንል ተማሪዎች ክላስ ውስጥም ሲቀመጡ በእያንዳንዱ ወንበር አንድ ተማሪ እንዲቀመጥ አቀመጣቸው ላይም ተዘጋጅተው እንዳይቀመጡ አንደኛው እዚህ በዝግዛግ መልኩ ልክ ቴብል ላይም ሲቀመጡ ክላስ ውስጥ በዝግዛግ መልኩ ዝግዛግ ሰርተው እንዲቀመጡ ስትሬት ሲሆን ሊጠጋጉ ስለሚችሉ ማለት ነው ቅርበትን ለመቀነስ። ከዛም በተጨማሪ ማስክ ይጠቀማሉ። እኛም ደግሞ ጧት ሲገቡ ሙቀትን መለኪያ ስላለ ትምህርት ቤት ተለክተው እንዲገቡ እናደርጋለን። ምናልባት ነገሩ እንኳን ቢከሰት ይሄ ቫይረሱ ያለበት ሰው ምናልባት ቢከሰት እንኳን ራሱን አገግሞ እስኪመጣ ድረስ በቤቱ እንዲቆይ የሚል ትምህርትም ተሰጥቷቸው ነው ትምህርት የጀመሩት። ስለዚህ ትምህርት ቤቱ በአጠቃላይ በብቁ ሁኔታ እንትን ብሎ ነው። እኛም ደግሞ ልጆች ምናልባት ከበፊቱ ላይ የሚያደርገው እንደ በፊቱ ተከታታይ ኖት እየሰጠ ክላስ ውስጥ ላይ ጨርስ ይችላል። በሽፍት ነው እየተማሩ ያሉት። 3 ቀን አርፈው 3 ቀን ነው የሚማሩት። መምህራን ግን በእረፍት ቀናቸው በቴሌግራም ትምህርት ይልካሉ። ከዛ ውጭ ባለ ደግሞ ክላስ ውስጥ የሚሰጡ ሾርት ኖት ይሆናል። ያን በአጠቃላይ እያዳመሩ ልጆችን ያው ብቁ ማድረግ ነው። በአጠቃላይ ባለፈው አመት የሚያለፋቸው ስላለ እሱንም ለማካካስ ያህል እየሰራን ነው የምንገኘው ማለት ነው። መልካም እንግዲህ ከቆይታ በኋላ ነው ከተማሪዎቻችሁ ጋር የተገናኛችሁትና ከበፊቱና ካሁኑ ምን የተለየ ነገር ያሳያሉ ተማሪዎች? ተማሪዎች የተለየ ነገር የሚያደርጉት ምናልባት አሁን ብዙ ተጽዕኖ አድሮባቸዋል። አንደኛ ቤት ላይ ሲቆዩ ከትምህርት ርቀው ስለቆዩ ትምህርቱ ምናልባት የመሰላቸት ሁኔታ እንዴት እስኪጀምሩት ገና የተወሰነ ጊዜ ሊያለፋቸው ይችላል። እንኳን እነሱ ምናልባት መምህራኖችም ጋር ሊከሰት ይችላል ያን ነገር ከትምህርት ርቀው ስለቆዩ አምሯቸው ትምህርት ላይ እንዳልነበረ የተለያየ ነገር ሲያዩ ስለነበሩ የተለያየ ነገር ሲሰሩ ስለቆዩ ቤትም ታፈነው ስለቆዩ ምናልባት አሁን ሲመጡ ትምህርቱ ተወሰነ ነገር ግራ ሊያጋባቸው ይችላል። ግን በአጭር ጊዜ ያን ማስተካከል ይቻላል። ያን ማስተካከል የሚችሉት ደግሞ አንደኛ መምህራኖች ሲሰሩ ነው። ሁለተኛ ወላጆችም ከፍተኛ ኃላፊነት ይኖርባቸዋል። ምናልባት ተማሪ ትምህርት ቤት መሄዱን ብቻ አምነው ልጄ እየተማረ ነው ብሎ ማሰብ የለባቸውም። ትምህርት ቤት ሄዶ ይዞት የመጣ ነገር ምንድነው የሚል ነገር መጠየቅ መቻል አለባቸው። በኋላ ምናልባት ትምህርት ቤት ሲልኩ ወላጆች ሁሉም ነገር አሟልተው ስፔሻሊ አሁን ደግሞ ያው ቫይረሱም ስላለ ማስክ ተጨማሪ ያለው ከደብተር እስክሪብቶ ምግብ በተጨማሪ ማለት ነው እሱንም ሳኒታይዘራቸውን ሁሉ ጨምረው አሟልተው ሲልኩ ሲመለስ ግን የሆነ ነገር ይዞ መምጣት አለበት ያ ተማሪ። ያ እንዲሆን ከትምህርት ርቆ በቆየበት ሚስ ያን ትምህርትን የመሰላቸው ሁኔታ እንዳይፈጠርበት ከጎኑ ነው መደገፍ አለባቸው። ከማን በተጨማሪ ከመምህራን በተጨማሪ መምህራን ትምህርት ቤት ብቻ ነው የሚያገኙት። ትምህርት ቤት ደግሞ ያለውን ነገር መምህራን በብዙ ነገር ምናልባት ያው
እነሱን እንትን ለማለት ትምህርቱ ላይ ብቻ ሳይሆን ዲሲፕሊናቸው የታነጸ እንዲሆን ከዛም መስራት እንዳለበት ማንኛውም መምህር ይታመናል። ስለዚህ ያንም ለማድረግ ደግሞ ቫይረሱን ጎን ለጎን በጣም ተጣፊ በሽታ ነው። ይሄ ከዚህ ለመከላከል ይሄ ደግሞ ራሳችን ከጠበቅነ መከላከል ስለምንችል ለማድረግ እኛ መስራት እንዳለብን ነው ማለት ያንም እየሰራን ያለነው። መልካም እንግዲህ ያለውን ሁኔታ በማገናዘብ ጥሩ የመማር ማስተማር ሂደት እንዲኖር እንዳልከው መምህራን ወላጆችና ተማሪዎች በጋራ በመስራት እንግዲህ ጥሩ ነገር ማስኬድ ይቻላል ብዬ አስባለሁ። መስመራችን ላይ ስልክ እንዳለ እየተነገረኝ ነው። ሄሎ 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 ማን እንበል? ከየት ነው? ቤዛዊት አስማማ እባላለሁ። እሺ ቤዛዊት እንዴት ነሽ? ደህና ነኝ። የስንተኛ ክፍል ተማሪ ነሽ? አሁን ወደ 7 ያለሁ። ወደ 7 ነው ያለሽው። መልካም ጥያቄዎቹ ካንቺ በላይ ናቸው ግን እየሞከርሽ ነበረ? አዎ እየሞከርኩ። መልካም እንዴት አገኘሻቸው ጥያቄዎቹን? ያው ጥያቄዎቹን 7ኛ ክፍል ስለሆንኩ ነው። እሺ እንግዲህ ከኋላሽ ቴሌቪዥን ያለ ይመስለኛል ድምጹን ታጠፊልን? እሺ እሺ ቤዛዊት ማብራራት የምትፈልጊው ጥያቄ አለ እንዴ? አዎ የአምስተኛውን ጥያቄ ማብራራት ይችላል። እሺ የአምስተኛውን ጥያቄ ስክሪን ላይ ይታይልሻል። እንግዲህ ቤዛዊት የ7ኛ ክፍል ተማሪ ናት። የአምስተኛውን የ10ኛ ክፍል ጥያቄ እንግዲህ ለማብራራት ፈልጋለች። እሺ ትችያለሽ ማብራራት። እሺ ኦርጋኒክ ፕላንት ኤንድ አኒማልስ ዜር አር ቤዚክሊ they carbon atoms there are usually like substance ለሚለው መልስ የሚመጣው ኮምፓውንድ ይፈጠሩ ደግሞ ካርቦን ውህደት የሚለው ስለሚሆነው ቤዛዊት ድምጽሽ በደንብ አይሰማንም። ከኋላሽ ቴሌቪዥን አለ አላጠፋሽም አሁንም? እና ድምጽሽን ከፍ አድርገሽ መልሱን ንገሪን። መልሱን ቢን ያልሽው? መልካም እሺ እንግዲህ አሁን ላይ በትክክል መልሰሻል መልሱን። በኋላ ደግሞ መምህር እንግዲህ ተጨማሪ ማብራሪያዎችን ያክልበታል። አሁን ላይ እንግዲህ ትምህርት ተጀምሯል አይደለም? ምን አይነት ጥንቃቄዎች እያደረግሽ ነው? ወደ ትምህርት ቤት ስትሄጂ ከጓደኞችሽ ጋር ያለው ሁኔታ ምን ይመስላል የሚለውን አጠር አድርገሽ ንገሪን። ያው ወደ ትምህርት ቤት ተገኝተሽ እያደረግሽ ነው። ይህ ማለት ማስክ እያደረግኩ ደግሞ ርቀትን እየጠበቅኩ ነው የምማረው። መልካም እንግዲህ በትምህርት ቤት ውስጥ ስትሆኑ በጋራ የምታረጓቸው ነገሮች ይቀንሳሉ አይደለ? ስለዚህ ሌሎች ጓደኞችስ እንደዚህ ይሄንን ነገር ማስቀረት እንዳለባቸው ምን ማድረግ አለባቸው ታያለሽ? መልእክት አስተላልፊላቸው። ያው እንደዚህ በተባበሉበት ቫይረስ ነው ተባበላቸው ነገሮች እንድታነስ መልእክት ማስተላለፍ። መልካም ቤዛዊት እንግዲህ በጣም እናመሰግናለን። ካንቺ በላይ የሆነውን እንግዲህ ጥያቄ ነው አብራርተሽ በትክክል የመለስሽልን። ተሳትፎሽ ይቀጥል እንላለን። መልካም ቀን ይሁንልሽ። እሺ እናመሰግናለን። መምህር እንግዲህ እየተጫወትን ነበርና አሁን ላይ የኬሚስትሪ ትምህርቶች እንደሚታወቀው ተግባራዊ ነገሮችን በደንብ ይፈልጋሉ። አሁን ላይ ግን በደንብ ወደ ተግባሩ ባትገቡ ቲዮሪ ላይ ብቻ ብታተኩሩ ግን ወደ ተግባር መግባታችሁ አይቀርምና ላብራቶሪ ውስጥ በመታደርጉት እንቅስቃሴ ውስጥ የተለያዩ እቃዎች ንክኪዎች ይኖራሉ። ተማሪዎችም እንግዲህ በብዛትም ባይሆን የተወሰኑ ተማሪዎች ይገኛሉና ይሄንን ከምን አንፃር ያያችሁት ነው? ኦኬ ምናልባት ወደ ላብራቶሪ ስንሄድ ላብራቶሪ ውስጥ በፊት የሚገቡ የነበር ተማሪዎች የአንድ ክላስ ተማሪ ከሁለት ተከፍሎ ነው የሚገባው ላብራቶሪ። ምክንያቱም እያንዳንዱ ተማሪ ማየት ስላለበት ማለት ነው። አሁን ግን አንደኛ በክላስ ውስጥ ያለ ተማሪ 25 ተማሪ ነው አንድ ክላስ የሚገኝ። ከነሱ ውስጥ 25ቱንም ደግሞ ላብራቶሪ ውስጥ ላናስገባ እንችላለን። ምናልባት አሁን ላብራቶሪው ሰፊ ከሆነ ማቴሪያሎች ሙሉ በሙሉ የሚገኝ ከሆነ 25ቱን አስገብቶ ማስተራት ይችላል። በአንድ ዴስክ ግን መስራት የሚችሉ ሁለት ተማሪዎች ናቸው። ከዛ ውጭ አይቻልም። በተጨማሪ ሚነኩ ኢኩዊፕመንቶች አሉ። ማቴሪያሎችን ሲነኩ ያንዳንዱ ተማሪ ሁለቱ ተማሪዎች ምናልባት ሁለት ተማሪ የሚሰራ ከሆነ አንደኛው ማቴሪያል ለራሱ መሆን አለበት። ያኛው ሾው የሚያረጋትን ኤክስፐሪመንት አክቲቪቲ በዛች ማቴሪያል ብቻ መጨረስ አለበት። ሌላኛው ደግሞ የራሱ ማቴሪያል ይጠቀማል። ያን ሲጠቀም ግን ሌላኛው ሲቀየር ለሌላ ተማሪዎች ሲቀየር ምን ማድረግ አለበት? በሳኒታይዘር መጸዳት አለበት። ሳኒታይዘር ካላጸዳን ደግሞ ልክ ሳሙና ይኖራል በዛም መታጠብ መቻል አለበት ማለት ያን አድርገን ማስኬድ አለበት። ሲገቡም ልክ ሰልፋቸውን ጠብቀው ነው የሚመጡ፣ ሲወጡም ሰልፋቸውን ጠብቀው ነው የሚሄዱ። ርቀታቸውን ጠብቀው መሄድ ስላለባቸው ማለት ነው። ከዛ ውጭ ምናልባት እንደ በፊቱ ላብራቶሪ እናስኬዳለን ማለት አይቻልም። ለጊዜው አሁን ስላልተጀመረ ማለት ግን አሁን መጀመራችን አይቀርም ኮርሱ ስለተጀመረ ስንጀምር ግን በዚህ መልኩ ነው ማስኬድ ያለብን ማለት ነው። መልካም። ስለዚህ የተማሪዎችም ጤና እየተጠበቀ ትምህርታቸውም ደግሞ ሳይስተጓጎል በአግባቡ ለማስኬድ ነው እያሰባችሁ ያላችሁት ማለት ነው።
መልካም እንግዲህ ወደ በኋላ የምናነሳቸው ደግሞ ሌሎች ጥያቄዎች ይኖራሉ። አሁን ግን የተዘጋጁትን ጥያቄዎች ቅድም ተከታትለናል። የመጀመሪያውን ጥያቄ ደግሞ ተከታትለን እንመለስና መምህር ማብራሪያና ምላሽ ይሰጠናል። እንግዲህ የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኛለን። ለዚህና ለአራተኛ ለሁለተኛ ያገኛል። ተማሪዎች እንግዲህ የመጀመሪያውን ጥያቄ ተከታትለን ተመልሰን ተገናኝተናል። እናንተም በስቱዲዮ የስልክ መስመራችን 0115555174 ላይ መልሶቻችሁን አድርሱን። መምህር በቀጥታ ወደ ማብራሪያውና ምላሽ ማለፍ እንችላለን። ወደ መጀመሪያው ጥያቄ ማለፍ እንችላለን። Question number 1 says about which one of the following is the first organic compound synthesized in the laboratory from inorganic compounds? There are 4 alternatives under the question number 1. When you see about the first one, which is the silver cyanide. When you have to discussing about organic and inorganic compounds, first, organic compounds are compounds that can be originated from living things, as well as, in addition to that, including compounds which are synthesized in the laboratory. But if you take about the inorganic compounds which can be originated from non-living things or mineral constituents of the earth. But according to this one, when you see about the alternative A, silver cyanide, this is a compound which is inorganic compound because cyanides, carbonates, the oxides of carbon as well as the bicarbonates and cyanides are compounds which can be classified under inorganic one. So the alternative A is inorganic compound. But the question asks which one is the organic compound. Only the alternative C, ammonium chloride. So ammonium chloride is one of the class of the inorganic compound because inorganic compounds are compounds which can be originated or derived from the non-living or mineral constituents of the earth. According to this one, the alternative C, ammonium chloride, which can be studied by the inorganic chemistry because inorganic chemistry is a chemistry of all elements except most of the carbon compounds. Because inorganic chemistry does not study about the carbon compounds like that of the hydrocarbon and derivative hydrocarbons. As well as if you think about the alternative D, the ammonium cyanide. This is the inorganic compound also which contain about the carbon compound that is a cyanate one. So, in general, under question number 1, compounds that contain about the carbon element are organic compounds, except compounds of the oxides of carbon, the bicarbonate, the carbonate, cyanate, and cyanides. But when you see about alternative B, which is the urea. But according to the alternative C, B, its molecular formula is NH2N2CO in its state of matter which is solid because it is a urea, that is a class of organic fertilizer which is important to increase about crop productivity. But when you see about the silver cyanide in aqueous as well as that of the ammonium chloride, a chloride in aqua, those are inorganic compounds. Inorganic compounds which can be originated from non-living things or mineral constituents of the earth, as well as that of the ammonium cyanate also. But by reacting about a silver cyanate, this one is an inorganic compound, reacting with that of the ammonium chloride, that is the another inorganic compound, you have to producing about silver cyanate, the ammonium cyanate, no silver cyanate. This is in the form of aqueous, an aqua solution. By adding some amount of heat, there is a process which is evaporation. At the end,
by evaporating about the ammonium cyanide, we are producing about the first synthetic organic compound, which is urea. So, from inorganic compounds, we can produce about organic compounds. As concluding about the definition of the organic and inorganic, the early chemists conclude that it's impossible to synthesize about the organic compound from inorganic. But after 1828, the first German chemist Friedrich Horker synthesized the first organic compound, urea. So we can define about organic compounds of carbon, including the synthesizing organic compounds. ምናልባት ኤርሊ ኬሚስቶች ኦርጋኒክ ኮምፓውንድ ሲንሳይዝ ማድረግ ስለማንችል ከሊቪንግ ቲንጎች ጋር ፕላንት እና አኒማል ብቻ የምናገኛቸው ናቸው ብሎ ነበር የሚያስቡት። ነገር ግን ከ1828 በኋላ የመጀመሪያው ጀርመን ኬሚስት ዩሪያን ሲንሳይዝ ማድረግ ችሏል። ከማን? ከኢንኦርጋኒክ ኮምፓውንዶች ማለት ነው። ኢንኦርጋኒክ ኮምፓውንድ ብለን የምንጠራቸው እነ ሲልቨር ሳያኔት ይኖርናል። ዛም ጋር አሞኒየም ክሎራይድ አለ። አሞኒየም ክሎራይድ እና ሲልቨር ሳያኔትን ሪአክት በማድረግ አሞኒየም ሳያኔትን ፕሮዲዩስ አድርገናል። አሞኒየም ሳያኔትን ወደ ዩሪያ ለመቀየር ምን እንፈልጋለን? ኢነርጂ እንፈልጋለን። ሂት ኢነርጂ። ሂት ኢነርጂ ስንጠቀም ኢቫፖሬሽን ፕሮሰስ ይኖርናል። ባይ ኢቫፖሬሽን ሊኩዊድ ፓርቲክሉ ወደ ጋዝ ስለሚቀየር ኢቫፖሬት ያደርግና መጨረሻ ላይ የምናገኘው ሶሊድ ፓርቲክሉ ነው። ሶሊድ ፓርቲክላችን ደግሞ ፈርስት ኦርጋኒክ ኮምፓውንድ ብለን የምንጠራው ፈርቲላይዘር ነው ማለት ነው። ዋና አድቫንቴጁም ክሮፕ ፕሮዳክቲቪቲ የአግሪካልቸራል ሴክተር ላይ ምርታማነትን ለመጨመር የምንጠቀመው ኦርጋኒክ ኮምፓውንድ ነው ማለት ነው። ስለዚህ መልሳችን የሚሆነው ቢ ነው ማለት ነው። መልካም መምህር፣ የመጀመሪያውን ጥያቄ በጥሩ ማብራሪያ እንግዲህ መልስ አግኝተናል። መስመራችን ላይ ስልክ እንዳለ እየተነገረኝ ነው። ሄሎ አቤት። ማን እንበል? ከየት ነው? ኢዮብ ባንታቸው። እሺ ኢዮብ፣ እንዴት ነህ? ደህና ነኝ። የዛሬዎቹ ጥያቄዎች እንዴት ነበሩ? በጣም አሪፍ ነው። እየሞከርክ ነበር። የስንተኛ ክፍል ተማሪ ነህ ኢዮብ? አሁን ወደ 8ኛ ክፍል አልፌያለሁ። ወደ ስንት? ወደ 8። እሺ፣ የ7ኛ ክፍል ተማሪዎች በጣም እየሞከራችሁ ነው። እሺ፣ ማብራራት የምትፈልገው ጥያቄ ይኖራል? የሶስተኛው ጥያቄ ማብራራት ደስ ይለኛል። እሺ፣ የሶስተኛው ጥያቄ ማብራራት ትችላለህ። ስክሪናችን ላይ እየታየ ነው። መቀጠል ትችላለህ። there is definition of heat defined as the percent not attack A pair of electron acceptor, B a pair of electron donor, C a proton acceptor, D ደግሞ a proton donor ይላል። እኔ በጣምኩት ብዬ ነው። እሺ ኢዮብ፣ መልሱን ምን አልክ? መልሱን ምን አልክ? ኤ ነው። በትክክል መልሰዋል። በኋላ ደግሞ መምህር ተጨማሪ ማብራሪያ ያክልበታል። እንግዲህ አሁን ላይ ወደ 8ኛ ክፍል አልፌያለሁ ብለኸኛል። የሚቀጥለው አመት እንግዲህ የሚኒስትሪ ተፈታኝ ነህ ማለት ነው። ራስህ እንዴት እያዘጋጀህ ነው? ከኮሮና ቫይረስ ጋር በተገናኘ ያለው ጥንቃቄ ምን ይመስላል? እስቲ ግለጽልን። ለሚኒስትሪ ያለፈውን አሁን አመት ተከታታይ የ7ኛ ነው ከ8ኛ ክፍል ጋር ያይሽ አሁን የትምህርት ጅቷንን ድምፅህ እየተቆራረጠ ነው ኢዮብ። እሺ፣ ቴሌቪዥን ካለ ከኋላ ብዘጋው ጥሩ ነው። እሺ፣ ስለዚህ በእንደዚህ አይነት ሁኔታ ራስህን እያዘጋጀህ ነው አይደለ? አዎ። መልካም። ሌሎች ተማሪዎችስ ምን ማድረግ አለባቸው ትላለህ? ሌሎች ተማሪዎችም የ7ኛ ክፍልን ሚኒስትሪ ተፈታኞች ከሆኑ የ7ኛ ክፍልን ከ8ኛ ክፍል ጋር አያይዘው እንዲያነቡና የ7ኛውን ሳይተው 8ኛውንም ትምህርታቸውንም ያነበቡ እንዲቀጥሉ ማሳሰብ። በጣም ጥሩ። እንግዲህ ስለደወልክ ስለተሳተፍክ ከልብ እናመሰግናለን። መልካም ቀን። እኔም አመሰግናለሁ። መልካም ቀን ለእናንተ። እሺ ተማሪዎች፣ እንግዲህ የመጀመሪያውን ጥያቄ መምህር በጥሩ ማብራሪያ ምላሽ ሰጥተውናል። የሁለተኛው ጥያቄ ላይ ነው የምንገኘው። የሁለተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን።
የሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህርም ማብራሪያና ምላሽ ይሰጠናል። Okay. Number 2 says about which one of the following is the correct hypoacname for the hydrocarbon having the following structural formula. The structural formula is given. So according to this one, we have studied about the hydrocarbon, compounds which contain only carbon and hydrogen elements. So under hydrocarbons, there is an alkane, first class of hydrocarbon, alkene, second class of hydrocarbon, and alkyne, the third class of hydrocarbon. So under the question, there is a double bond in our structural formula. A double bond, a carbon to carbon double bond indicates the class of hydrocarbon is the second hydrocarbon, which is an alkene. To write the name of the IUPAC name of the hydrocarbon, we have to use about the prefix and suffix. So the prefix under the second class of hydrocarbon is ENA, which is the alkene. So when you see about the alternative A, 3-ethyl, 3-methyl pentane, the suffix is ANA. This is not the second class of hydrocarbon, which indicates the only existence of under structure, the structural formula, carbon to carbon single bond. But in our structure, there is a carbon to carbon double bond. So A is not the answer. When it is the second one, B, alternative B, 2,2-dimethyl 3-butyl. This is also the suffix is ANA, which indicates the first class of hydrocarbon. When it's about alternative D, 3,3-dimethyl pentene. Before dealing about giving the IUPAC name of the hydrocarbon, first you have to choose about the longest continuous chain as a parent chain. Next to that, identify is the hydrocarbon, structure hydrocarbon contain double bond or not. And third, indicate the position of the substances by a number. After that, if there is more than one branched chains, you have to use prefix, di, tri, and tetra. So under alternative 3, C, 3,3-diethyl pentene. So if we take about the parent chain, this one is our parent chain. Starting to the first carbon, the end which is nearest to that of the carbon to carbon double bond. So 1, 2, 3, 4, 5. Our parent chain is pent. This is a prefix which indicates 5. Pent, a prefix refers a number of carbon atoms which is 5. But this indicates the second class of hydrocarbon, which is the alkene, indicates it has its suffix ENE as the end of the name of the hydrocarbon. So the parent name is pentene. How many substance chains? Under this one there is ethyl. Alkyl radicals are a group of hydrocarbon which can be formed by removing one hydrogen from the corresponding carbon number. If this is the first class of hydrocarbon, C2H6, which is the ethane. But when you have to change it towards that of the alkyl radical, which is ethyl. The other, there is an ethyl. So in alternative C, 3,3-diethyl pentene. So our answer must be alternative C in question number 2. መልካም መምህር በጥሩ ማብራሪያ የሁለተኛውን ጥያቄ መልስ አግኝተናል። የሶስተኛው ጥያቄ ላይ ነው የምንገኘው። ተማሪዎች እንግዲህ የሶስተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን።
ተማሪዎች እንግዲህ የሶስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። ሁላችሁም በየቤታችሁ ሆናችሁ ለዛሬ የተዘጋጁትን 5 የኬሚስትሪ ጥያቄዎች እየሞከራችሁ እንደሆነ እምነታችን ነው። በስልክ ቁጥራችን 0115505174 ላይ መልሶቻችሁን አሁንም አድርሱን። የሶስተኛውን ጥያቄ ቀደም ሲል ተከታትለናል። መምህር ማብራሪያና ምላሽ መስጠት ትችላለህ? Okay, question number 3. According to Lewis' definition, acid is defined as a substance that acts as. So, acid is one of the important inorganic compounds. According to this one, every different chemists can be defined the acid at a different time. For the first time, RNA defines acids as substance which release the hydrogen ion in aqueous solution. But according to his definition, there is a limitation. He has only defined in aqueous solution. He does not state about the definition of an acid in gaseous as well as that of non-aqueous solution. For the second, a Bronsted-Lowry definition can be determined about the definition of an acid according to the proton transformation. This is most general when you are comparing about the definition of an acid within that of the RNAs. But as a last, the more general definition of an acid or a base can be defined by a Lewis definition. Bronsted-Lowry can be considering about the transformation of a proton. The Lewis can be considering about the transformation of an electron. When you talk about chemical reactions, there is a transformation of electrons from one body to the other. That metals have an ability to lose an electron, as well as non-metals can an ability to gain an electron. By the transformation of electrons from one body to the other, there is a chemical reaction. So this is a more general definition. But the question asks, which one is the definition of the acid according to Lewis? So if we take about A and B, they are electron transformationists. But B, C and D are not answered because they are considering about the transfer of a proton. They are defining by a Bronsted-Lowry. When we talk about A and B, alternative A and B, according to Lewis, acid is a substance which has an ability to donate, accept a pair of an electron. The reverse definition is a base of the base definition according to Lewis. So, our answer must be A. መልካም እንግዲህ መምህር እዮብም ቀደም ሲል ደውሎ የመጀመሪያው ጥያቄ የሶስተኛው ጥያቄ መልስ ኤ እንደሆነ ነግሮናል። አንተ ደግሞ ጥሩ ማብራሪያ አክለህ መልሱን ገልጸህልናል። እናመሰግናለን። ወደ ተከታዩ ጥያቄያችን ከማለፋችን በፊት መስመር ላይ ስልክ እንዳለ እየተነገረኝ ነው። ሄሎ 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 ማን እንበል? ከየት ነው? አዲስ አበባ። ድምፅህን ትንሽ ከፍ አድርግ፣ ብዙም አይሰማኝም። እሺ ማን አልከኝ? አናንያ። እሺ አናንያ እንዴት ነክ? የስንተኛ ክፍል ተማሪ ነክ? የሰባተኛ ክፍል ተማሪዎች ዛሬ በፍጹም አልተቻላችሁም፣ በጣም እየመለሳችሁ ነው። እሺ የዛሬዎቹ ጥያቄዎች እንዴት ናቸው? በጣም እየሞከርክ ነበር አይደል? ማብራራት የምትፈልገው ጥያቄ ይኖራል? እሺ ስንተኛው ጥያቄ? 4 እሺ ማብራራት ትችላለህ? እሺ ድምጽክ በደንብ አይሰማኝም። ጠጋ በልና ከኋላ ደግሞ ቴሌቪዥን ካለ ዝጋና መቀጠል ትችላለህ። ሄሎ አናንያ። ትንሽ ድምጽን ከፍ አድርጋ እንድንሰማማ። እሺ አናንያ እሺ መልሱን ብቻ ንገረኝ። መልሱን ምን አልክ? ዲ። መልሱን ዲ ነው ያልከው? እሺ መልሱን በትክክል አግኝተናል። ድምጽህን በደንብ አይሰማም። አሁን ላይ ራስህን ከመጠበቅ አንፃር ሌሎች ማድረግ ካለባቸው ጥንቃቄ አንፃር የምታስተላልፈው መልእክት ካለ እሱን እንቀበልና እንሰነባበት። እሺ ከዛ ሙቀቀለ ተቀባለን እንተዘራቀለን ተረጋግተን ተጠብቀን እሺ እና በዚህ አጋጣሚ መሰረት
ማለት እሺ ሁሉም ተማሪዎች ራሳቸውን ቫይረስ እየጠበቁ ሲማሩ ትምህርታቸውን በደንብ እንዲከታተሉ መልካም አናንያ ከልብ እናመሰግናለን ስለደወልክ ስለተሳተፍክ መልካም ቀን እሺ ተማሪዎች እንግዲህ እስካሁን ከአንድ እስከ 3 ያሉትን ጥያቄዎች እንግዲህ መልሰን እዚህ ላይ ደርሰናል አራተኛው ጥያቄ ላይ ነው የምንገኘው የአራተኛው ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን የአራተኛውን ጥያቄ ተከታትለን ተመልሰናል መምህር እንግዲህ ማብራሪያ መስጠት ይችላልክ Okay, question number 4. Which one of the following is not the property of bases? Whether bases or acids are important inorganic compounds. So according to question number 4, question asks the characteristics or property of bases. But among the alternatives, the one which is not the characteristics of the base. When you talk about the first one, alternative A, having a pH value greater than 7. In general, pH scale runs from 0 up to 14. Below 7, which is the characteristics of an acid, the pH value less than that of 7, which is the characteristics or properties of acids. That's the pH value greater than that of 7, which is the characteristics or property of a base. So, alternative A is the characteristics of base. But the question asks, which is not the property of bases. It's not the answer. B. In RNA's definition, whether bases or acids can be react in aqueous solution to releasing about hydrogen ion and hydronium ion. The hydroxide ion. If the important inorganic compound is an acid, it reacts with that of the aqueous solution in aqua solution. It releases the hydrogen or hydronium ion. That's if our important inorganic compound is a base, in aqueous solution it releases about the hydroxide ion. So B says releasing hydroxide ion in water solution. This is the characteristics of base. Alternative C, changing red litmus solution to blue. If somebody can take about a solution, an unknown solution in a container, in a beaker, if this solution is acidic or basic, first the student or any person must be asked which is where is the litmus paper, because litmus paper or litmus solution are substances which are important to identify whether substance is solely the acid or a base. ምናልባት ኦልተርኔቲቭ ሲ ላይ ሲሄዱ በቢኬር የሆነ ሶሉሽን ቢሰጣቸው አናውን የሆነ ሶሉሽን የማይታወቅ ሶሉሽን ይህ ሶሉሽን አሲድ ነው ቤዝ ነው ተብሎ ቢጠየቅ አንድ ሰው መጀመሪያ የሚጠይቀው ጥያቄ ሊትመስ ፔፐር የታለ ነው የሚለው ምክንያቱም አሲድም ሆነ ቤዝ ሳናቅ ዝም ብለን ብነካቸው የራሳቸው ሪስክ ሊያመጡ ስለሚችሉ ሰው ሊትመስ ፔፐሩ ከተገኘ በኋላ ግን ሊትመስ ፔፐሩን ይዘን ኢንሰርት እናደርግ ሊትመስ ፔፐር ሶሉሽናችን ከለር ቼንጅ ይከሰታል ያ ከለር ቼንጅ ካለ አሲድ ከሆነ ብሉ የነበረው ሊትመስ ፔፐር ወደ ሬድ መቀየር ይችላል ሶሉሽናችን ቤዝ ከሆነ ደግሞ ሬድ ሊትመስ ፔፐሩን ወደ ብሉ ይቀይራል ስለዚህ ሲም ምንድነው ማለት ነው የቤዝ ባህሪያት ብለን ከምንጠራቸው አንዱ ነው ማለት ነው ዲምን ይላል having sour taste ይላል in general bases have no sour taste instead they have a bitter taste so the answer must be D መልካም መምህር እንግዲህ የአራተኛውን ጥያቄ በዚህ መልኩ ጨርሰናል የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው እሱን ተከታትለን ተመልሰን እንገናኛለን የአምስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል እንግዲህ መምህር ማብራሪያና ምላሽ ይሰጠናል Okay, question number 5. Which one of the following is
true about inorganic compounds. There are 4 alternatives starting to A up to D. So, among those alternatives, which one is the characteristic of the inorganic compound? Alternative A